በስም አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መንፈሳዊ ካነበብኩት ከወንድሞች አንዱ ወደ አባ መቃርዮስ መጥቶ እባክህ ለሕይወቴ የሚሆን መመሪያ ስጠኝ አለው። አባ መቃርዮስም ያንን ወንድም ወደ መቃብር ሂድና በሙታን ላይ ክፉ ነገር አድርግባቸው ብሎ ላከው። ያም ወንድም በሙታኑ ላይ ድንጋይ በመወርወርና በመሳደብ የተላከውን ፈጽሞ መጣ። አባ መቃርዮስም ምን አሉ ሲል ጠየቀው። ያም ወንድም ምንም አላሉኝም ብሎ መለሰ። በነጋታው ተመልሰህናና አመስግናቸው አለው። በነጋታውም ያ ወንድም ወደ ቦታው ሄደና ሙታኑን ሐዋርያት፣ ቅዱሳን፣ ጻድቃን እያለ አመሰገናቸውና ተመለሰ። አባ መቃርዮስም ምን መለሱልህ አለ። ምንም ሲል መለሰ። መቃርዮስም ስትሰድባቸውና በድንገት ስትመታቸው ስታመሰግናቸውና ስታወድሳቸው ምንም አልመለሱልህም። አንተም ለነፍስህ ድህነትን ከፈለግህ እንደሞተ ሰው ሆነህ ኑር። ሰዎች ክፉ ቢያደርጉብህም ቢያመሰግኑህም ምንም አይሰማህ አሉ። ከዝምታ የተነሳ እንደ ዲዳ ሆኑህ፣ ለበጎ እንኳን ዝም አሉ። የቅዱስ ዳዊት መዝሙር 39 ከቁጥር 2። አንድ ገበሬ ዘር መዝራት ስላለበት ብቻ እንዲሁ አይዘራም። አስቀድሞ መሬቱን ማረስ ማለስለስ አለበት። ካረሰ ካለሰለሰ በኋላ ዘሩን ይዘረዋል። አሁንም ግን መዝራቱ ብቻ በቂ አይደለም። የዘራውን ዘር አፈር ሊያለብሰው ይገባዋል። እንዲያ ካላደረገ ወፎች መጥተው ይለቅሙታልና። ልክ እንደዚሁ እኛ ክርስቲያኖችም በእኛ ላይ የተዘራውን ዘር ቃለ እግዚአብሔር በየጊዜው እንደ ገበሬው የማንከታተለው ከሆነ በአየር ላይ እንደተዘራ ዘር ይሆንብናል። ሰይጣን ይለቅምብናል። የራሳችን ስንፍና እንዲጠወልግ ያደርገዋል። ፀሐይ ያደርቀዋል። ጎርፍ ይወስደዋል። እሾክ አንቆ ይይዘዋል። ስለዚህ ዘር ዘርቶ ዞር ማለት አያስፈልግም ማለት ነው። በየጊዜው መኮትኮት፣ ወፎችን ማባረር፣ የበቀለ አረም ካለ ማረም፣ ጭንጫ የበዛበት አካባቢ ካለ የለሰለሰ አፈር መጨመር፣ በየጊዜው መከታተል፣ አጥር ማጠር፣ እንዲሁም ማንኛውም የተዘራውን እህል ሊያበላሹ የሚችሉ ነገሮችን ማስወገድ ያስፈልጋል። ምናልባት በሰብሉ እርሻ የገበሬው ትጋት ብቻ አስፈላጊ ሊሆን ይችላል። ምክንያቱም መሬቱ ግዑዝ ነገር ስለሆነ። በመንፈሳዊ እርሻ ግን እንዲህ አይደለም። ኃላፊነቱ የገበሬው ወይም ማለትም የመምህሩ ብቻ አይደለም። ከግማሽ ወይም ከዚያ በላይ የደቀ መዝሙሩ የምእመኑ ኃላፊነት ነው። በእርግጥ መምህሩ ዘሩን መዝራት አለበት። ነገር ግን ደቀ መዝሙሩ የተነገረውን ቃል ሁል ጊዜ መስማት ብቻ ሳይሆን ማድረግም አለበት። በግብር ፍሬ ማፍራት አለበት። የበቀሉ አረሞች ካሉ በየጊዜው መንቀል አለበት። የገበሬ ልጆች በሰብሉ መካከል የበቀለ አረም ካለ እንዲሁ ጫፍ ጫፉን ብቻ አይቆርጡትም፣ ከስር ይነቅሉትና በመጨረሻም በእሳት ያቃጥሉታል እንጂ። በእኛ ላይ የበቀሉ አረሞችም ጥርጥሮች፣ ክህደቶች፣ ለመንፈሳዊ ሕይወታችን ማነቆ የሆኑብንን ነገሮች ከስራቸው ነቅለን ልናቃጥላቸው ይገባናል። መንፈሳዊ ሕይወትን ገና ስትጀምረው ለፍጹምነት ጥቂት የቀረ ያህል ይሰማሃል። አንተ ጋር ያለው ደስታና ሰላም ሌሎች ጋር የሌለ ይመስልሃል። በዚች ሁከት በሞላባት ዓለም አንተ ብቻ ክርስቶስን እንዳገኘው ታስባለህ። የቀረው ህዝብ አዳም እንዲሁ በከንቱ ሲርመሰመስ የሚውል ባካና ሆኖ ይታይሃል። ታዝንለታለህ። አይ ይህ ኃጢአተኛ ህዝብ ምን ይሻለዋል ትላለህ። የእውነተኛ መንፈሳዊ እድገት መገለጫ ግን ይህ አይደለም። ሰው ወደ እግዚአብሔር እየቀረበ ሲመጣ ከሌላው ሰው ይልቅ የራሱ ጉድለት ይታየዋል። መንፈሳዊነት የሚገልጥልህ ሰዎችን ተመልክተህ የምትፈርድበትን ውጫዊ ዓይንህን ሳይሆን ራስህን አይተህ የምትወቅስበትን የውስጥ ዓይንህን ነው። መንፈሳዊ ሕይወትህ ሲጎመራ አይ ሰው ሳይሆን አይ እኔ ያሰኝሃል። አባ ማቴዎስም እንዲህ ይላል። ሰው የበለጠ ወደ እግዚአብሔር ሲቀርብ ይበልጥ ኃጢአተኛ መሆኑ እየታየው ይመጣል። ነቢዩ ኢሳይያስ እግዚአብሔርን ካየ በኋላ ከንፈሮቼ የረከሱብኝና የጠፋው ሰው ነኝ እንዳለ፣
ከብቃት ደርሰህ ከመላእክት ከብቃት ደርሰህ መላእክት ሲወጡና ሲወርዱ ቢታዩ እንኳን ሁሉ እንዳንተ ስለሚመስልህ እንደ ቅዱስ ዮሐንስ ሐጺር ሚካኤል ይበልጣል ወይስ ገብርኤል እያልህ ከአጠገብህ የቆመውን ትጠይቃለህ እንጂ አይ አንተ እንኳን ገና አልበቃህም ብዙ ይቀርሃል ብለህ ወዳጅህን አታናንቅም። ይልቅ ለእኔ ብቻ ገልጦ ለሌላው እንዲሰወር የሚያደርገው ምንም ቁም ነገር የለኝም በማለት ከወንድምህ የተሻለህ እንዳልሆንክ በፍጹም ልብህ ታምናለህ። ለመንፈሳዊ ሕይወት አዲስ ስትሆን ገና ጥቂት ጸልየ፣ ጥቂት ጾመ፣ ጥቂት መጽውተ ሳለ ግን ሩጫህን ወደ መጨረሱ የተቃረብህ ይመስልሃል። ጉዞህን በግማሽ እርምጃ ከመጀመርህ ከፍጻሜ ላይ የደረስህ ያህል ይሰማሃል። እኔን ምሰሉ ማለት ያምርሃል። ነገር ግን መንፈሳዊ ሕይወት የቱንም ያህል ብትሮጥበት ሁል ጊዜ እንደ ጀማሪ የሚያደርግ ረጅም ጎዳና ነው። 80 ዓመት በገዳም ሲጋደል የነበረው አባ ሲሶይ ነፍሱ ከስጋው ልትለይ በቀረበች ጊዜ ብዙ መነኮሳት በአልጋው ዙሪያ ከበውት ሳለ ቅዱሱ አምላኬ ሆይ እባክህ ለንስሐ የሚሆን ጥቂት ጊዜን ስጠኝ እያለ በለቅሶ ሲማጸን ሰሙት። በዚህ የተገረሙት መነኮሳቱ አባ ሲሶይን አባታችን፣ አንተ እድሜ ልክህን በንስሐ የኖርህ መምህረ ንስሐ ሆነህ ሳለ እንዴት አሁን ጥቂት የንስሐ ጊዜን ትለምናለህ? ቢሉት ቅዱሱም ልጆቼ፣ ይህን መንፈሳዊ ጥበብ ንስሐን ገና አሁን መጀመሬ ነው አላቸው። ጌታ ሆይ መንፈሳዊ ሕይወት እኖር ዘንድ አስጀምረኝ፣ ገና ጀማሪ ሳለው ደርሻለሁ ከማለትም ሰውረኝ፣ እንድቆም አትፍቀድልኝ፣ ወደ አንተ ሳበኝ፣ አሳድገኝ። አሜን። በወር አበባ ወቅት መከልከል የሚገባው ከምንድን ነው? ሴቶች ደመ ጽጌን በሚያዩበት ወቅት ከዚህ በታች የተዘረዘሩትን 4 ዋና ዋና ነገሮች እንዳይፈጽሙ በመንፈሳዊ ሕግ ተከልክሏል። ከሩካቤ፣ ከመጠመቅ፣ ከመቁረብና ቤተ መቅደስ ከመግባት ይከለከላሉ። አንደኛ፣ ከሩካቤ። የወር አበባን የምታይ ሴት ባለትዳር ከሆነች በደሟ ወቅት ምንም እንኳን ባሏ ቢሆንም ሩካቤ መፈጸም በመንፈሳዊ ሕግ አይፈቀድላትም። የሕክምና ባለሙያዎችም ቢሆኑ በደም ወራት የሚደረግ ሩካቤ በአብዛኛው ለአባላ ዘር፣ ለልዩ ልዩ በሽታዎች እና እንዲሁም ለልክፈት፣ ለኢንፌክሽን በቀላሉ ለመጋለጥ ምቹ ሁኔታ እንደሚፈጥር ይናገራሉ። በመንፈሳዊ አስተምህሮ ስንመለከተው ደግሞ የሰው ልጅ ዘር ክቡር ነው። ስለዚህ ሴት ልጅ በትክት ወይም በወር አበባ ላይ ያለች ሩካቤን መፈጸም ክቡር ዘርን እዳሪ ከሆነ ደም ጋር ማዋሃድ ነውና ከባድ ኃጢአት ሆኖ ይቆጠራል። ሁለተኛ፣ ከመጠመቅ። ሐዋርያው ቅዱስ ጴጥሮስ ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል። የሰውን እድፍ ማስወገድ አይደለም ለእግዚአብሔር በጎ ሕሊና ልመና ነው እንጂ አንደኛ ጴጥሮስ ምዕራፍ 3 ከቁጥር 21 በማለት ተናግሯል። ስለዚህ ጥምቀት ስጋዊ እድፍን ማስወገጃ ስላልሆነ ከመጠመቅ በፊት ተጣጥበው ከጠሩ በኋላ መጠመቅ ይገባል እንጂ ከእድፍ ጋር ለመጠመቅ መቅረብ ተገቢ አይደለም። ሌላው በዚህ በወር አበባ ወቅት ጸበሉን መጠጣት ይቻላል። እድፍን ማጥራት እንዳይሆን በሚል መጠመቅ ተከለከለ እንጂ መጠጣት አልተከለከለም። ሶስተኛ፣ ከመቁረብ። ሴቶች ከደመ ጽጌ ሳይነጹ ስጋ ወደሙን መቀበል አይችሉም። ይህንን ስርዓት ተላልፎ ሴቶችን ከወር አበባ ሳይነጹ ስጋውና ደሙን እንዲቀበሉ ያደረገ ቢኖር ዲያቆንም ሆነ ቄስ ከክህነቱ እንዲሻር ፍትሐ ነገሥት እንዲህ ሲል ይደነግጋል። ከግዳጇ ያልነጻችውን ሴት በደሟ ወራት ከቤተ ክርስቲያን አግብቶ ስጋውን ደሙን ያቀበለ ከክህነቱ ይሻር። ፍትሐ ነገሥት አንቀጽ 6 ዘሌዋውያን ምዕራፍ 7 ከቁጥር 19 እስከ 21። በተለይ ደግሞ
በቁርባን የሚጋቡ ሰዎችም የሰርግ ቀናቸውን ከመወሰናቸውና የሰርግ ዝግጅት ከመጀመራቸው በፊት የሴቷን የወር አበባ ዑደት ለይቶ ማወቅና የሰርግ ቀኗ ጋር አንድ መጠንቀቅ አለባቸው። ስለምን ቢባል በወር አበባ ላይ ያለች ሴት በምንም አይነት ማስተዛዘኛ ለመቁረብ ስለማይፈቀድላት ነው። ስለዚህ ሴቶች ከወር አበባ ሳይነጡ ስጋውና ደሙን መቀበል አይኖርባቸውም። አራተኛ፣ ቤተ መቅደስ ከመግባት። ሴት ልጅ በመዋዕለ ንጽህናዋን ሳትፈጽም በደመ ጽጌዋ ሳለች ወደ ቤተ መቅደስ እንዳትገባ ስራ ተሰርቷል። ከግዳጇ ከነጻች በኋላ ገሏን ታጥባ ትገባለች። ፍትሐ ነገሥት አንቀጽ 6 ሰለስቱ ምዕት በድጋሚ ሐራስ ሐራስ ወትክት ኢትባ ውስተ ቤተ ክርስቲያን በማለት በመዋዕለ ንጽህናዋን ያልፈጸመች ወላድና ከደመ ጽጌዋ ያልነጻች ሴት ቤተ መቅደስ እንዳትገባ አዘዋል። ይህም የሆነው በርኩሰት ምክንያት ወይም በኦሪት ሕግ ምክንያት አይደለም። ምንም እንኳን ሌሎች ብዙ ምክንያቶች ቢኖሩም አንዱና ዋነኛው ግን በቤተ መቅደስ መፍሰስ ያለበት ደም አማናዊ የሆነው የክርስቶስ ደም ብቻ በመሆኑ ነው። ይህ ስርዓት ለሴቶች ብቻ ሳይሆን ለወንዶችም ነው። አንድ ወንድ እየነሰረው ወይም የሆነ ነገር አካሉን ቆርጦት ደም እየፈሰሰው ከሆነ ወደ ቤተ መቅደስ መግባት የለበትም። ምክንያቱም በቤተ መቅደስ ከክርስቶስ ደም ውጪ ሌላ ነገር መፍሰስ ስለሌለበት ነው። በወር አበባ ላይ ሳለች ሴት ወደ ቤተ መቅደስ አትግባ ማለት ቤተ ክርስቲያን አትሄድ ማለት ሳይሆን ወደ ቤተ ክርስቲያን ሄዳ የመጀመሪያውን ቅጥር ወይም አጥር ከገባይ በኋላ በመጠለያ ውስጥ በመሆን ትጸልይ፣ ትማር ወይም ማንኛውንም አይነት መንፈሳዊ ስራዎችን ሰርታ ትመለስ ማለት ነው። 40 ክንድ ከቤተ መቅደስ ርቃ መንፈሳዊ ተግባራትን ማከናወን ትችላለች። ከደመ ጽጌ ሳይነጹ ወደ ቤተ መቅደስ መግባት አለብኝ ማለት ግን እጅግ በጣም ድፍረት ነው። በመሰረቱ ቤተ እግዚአብሔር የሚገባው በእግዚአብሔር ቸርነት ነው እንጂ ሰው በራሱ ብቁ ስለሆነ አይደለም። ስለዚህም ቅዱስ ዳዊት እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ መዝሙር 5:7 ብሏል። ሌላው ደግሞ ሴት በወር አበባ ላይ ሳለች ወደ ቤተ መቅደስ አትግባ የሚለውን ስርዓት ኦሪታዊትነት ወይም ኦሪታዊነት ነው በማለት የሚነቅፉ መምህራን ነንባዎች ፍርሃተ እግዚአብሔርን ከምእመናን ልቦና ለማራቅ ሲሯሯጡ ይገኛሉ። ምእመናን ግን ከእንደነዚህ አይነቶቹ የምን አለበት መምህራን ኑፋቄ መጠንቀቅ በስሜትና በአጉል ፍልስፍና እየተፍገመገሙ ወደ ክህደት አዘቅት ከመውደቅ ራስን ማዳን ይጠበቅባቸዋል። ሌላው ለምሳሌ በተክሊል ወይም በቁርባን ሊጋቡ ያሉ ሁለት ሰዎች የሰርጋቸው ዕለት ምናልባት ሴቷ የወር አበባ ቢመጣባት ወይም ደግሞ ወንዱ ህልመ ሌሊት ቢያይ በቁርባን መጋባት አይችሉም። ድግስ ደግሞ ተደግሶ ሰው ተጠርቶ ቀኑ አይቀየርም። ስለዚህ ምን ይደረጋል መሰላችሁ? ሁለቱም አይቆርቡም። ስርዓተ ተክሊል ወይም ቁርባን አይደረግላቸውም፣ ግን ሰው ተጠርቷልና ስለዚህ እንደ ቆረበ ሰው ካባቸውን አክሊላቸውን ለብሰው ሰርጉ ይደገሳል። ከዛ በኋላ ግን ካለቀ በኋላ ሁለቱም ወደ እየእናት አባታቸው ቤት ወደ መጡበት ነው የሚመለሱት። ከዚያ ልጅቷም ከወር አበባ ስትነጻ ልጁም ቀኑን ጠብቆ ወይም በሳምንቱ ሄደው ቆርበው ይጋባሉ